ምርጫ የሚመዘንበት መመዘኛዎች አሉት። የኛ ምርጫ በአጭር ጊዜ የተካሄደ ኮሮና ጊዜ የተካሄደ በክረምት ጊዜ የተካሄደ ነገር ግን ሁሉም የኤሌክሽን ስታንዳርድስ ያማላ ብለን ነው ክሌም የምናደርገው። ይሄንን ለማድረግ ደግሞ ትልቅ ስራ ሰርተናል ነው መመዘኛዎቹ ግልጽ እናርጋቸው ማለት አንደኛው የትኛው ምርጫ ፍትሃው መሆን አለበት ፍትሃው ስንል የመንግስትና የህዝብ ሀብት ተወዳዳሪ ወይም ተፋካካሪ ፖለቲካል ፓርቲዎች በእኩል ይጠቀማሉ በእኩል ኢነሰንስ ፌር በሆነ ይጠቀማሉ ወይ የሚለው ነው። ይህንን በሚዲያ ተገልጿል። ሚዲያ በኢትዮጵያ ታሪክ አዲስ የሆነ የሚዲያ ድልድል አካሄደናል። ስለዚህ የኛ የሚዲያ ድልድሉ ኦልሞስት እኩል ነው የሚባል 80% በእኩል ነው። ሌላው ግን ለገዢ ፓርቲ 5% ነው የሰጠነው ከዚህ በፊት በፓርላማ የነበረው ወንበር። ስለዚህ አንዱ የፍትሃዊነት መመዘኛ ባጀቱም 80%ም አራቱ ፖለቲካ ድርጅቶች ህወሓት፣ ባይቶና፣ ሳልሳይ ወያነና ውናት በእኩል የተካፈሉበት ነው እና በሀብት ክፍፍል ፌር የሚባለው ኤሌክሽን ያካሄድ ነው። ሰላማዊ ነበረ የትግራይ ምርጫ። በውስጥ የፖለቲካ ሁኔታ ሰላማዊ ነው። ከፌዴራል መንግስትና ከኤርትራም ከሌሎችም የሴኩሪቲ ችግር ያለበት ነው፣ ጫና ያለበት ነው። ግን የሁሉ ጫና ተቋቁሞ ሰላማዊ የሆነ የፕሪ ኤሌክሽን ፕሮሰስ አካሂደዋል ሳክሰስፉሊ። ሌላ መመዘኛው የህዝብ ተሳትፎ ነው፣ ፓርቲሲፔሽን ነው የህዝብ ተሳትፎ። ይህንን ደግሞ በጣም ከፍተኛ የሚባል የእኛ ምርጫ የመላእተ ህዝብ ምርጫ ብለን ነው የምንሰይመው። የትግራይ ህዝብ በታሪኩ እንደዚህ በከፍተኛ የንቃተ ህልና የፖለቲካ ተሳትፎ ያሳየበት ነው። ምክንያቱ ትርጉሙ ሌላ ስለሆነ ነው። መንግስትን የመሰየም ተልእኮ ነው ያለው። የትግራይ የራስን እድል በራስን መወሰን በየትኛው ሁኔታ እንደማይገደብ የሚያሳይበት ነው። የትግራይ መጻ እድልም ለመወሰን የሚካሄድ ምርጫ ነው። የትግራይ ነባራዊ የዴሞክራታይዜሽን ጥያቄን የሚመልስ ምርጫ ነው። ስለዚህ የመላእተ ህዝብ ምርጫ ብለን ነው የምንወስደው። የእኛ ምርጫ ህጋዊ ነው፣ ምክንያቱ የክልል ምርጫ ነው እያካሄድን ያለ ነው። በፌዴራል ስርዓት ነው የምንኖረው። በፌዴራል ስርዓት ደግሞ ፌዴራል መንግስትና ክልሎች አለ። የክልል ጉዳይ የብሔራዊ ክልላዊ መንግስት ጉዳይ ነው። የትግራይ ብሔራዊ ክልላዊ መንግስት ነው የውስጥ ጉዳይ ስለሆነ፣ ስለዚህ የእኛን ኮሚሽን የተቋቋመው የትግራይ ፓርላማ በወሰነው እና ባጸደቀው አዋጅ፣ በአዋጅ መሰረት ደግሞ ኮሚሽኑ ተቋቁመዋል። ስለዚህ የእኛን ኮሚሽን የሚሰራው ስራ ህጋዊ ስራ ነው በትግራይ ህገ መንግስት። ምክንያቱ ትግራይ ህገ መንግስት የትግራይ ህዝብን ራስን ማስተዳደር ሰልፍ ሩል የምንለው የትግራይ በዚህ ህገ መንግስት ደግሞ ሉዓላዊ ባለስልጣን የትግራይ ህዝብ እንደሆነ ያስቀምጣል። ስለዚህ ሉዓላዊ ስልጣን ደግሞ በምርጫ መንግስት የተመረጠ መሆን እንዳለበት በምርጫ እንደሚሳካ ያስቀምጣል። ስለዚህ ህጋዊነቱ የሚያጠራጥር አይደለም። ስለዚህ ስለ ህጋዊነት ተጨንቀን አናውቅም። እንደ ኮሚሽን ማለት የተሰጠን የትግራይ ክልል ምክር ቤት ነው የሰጠን ኃላፊነት። በአዋጅ ነው የተቋቋምነው። በዚህ የምርጫ አስፈላጊ የሚባሉ ስራ እየሰራን ነው። ስለዚህ ህጋዊነቱም ራሱ የተሟላ አንዱ የሃውስ ኦፍ ፌዴሬሽን አንዱ ውሳኔም ይህንን አስቀድመው ዲስራፕት ለማድረግ ይመስለኛል እንጂ ሃውስ ኦፍ ፌዴሬሽን ምርጫ ከተካሄደ በኋላ እውቅና አልሰጥም ማለት ይችል ነበር። ወይም ደግሞ ከዚህ በፊት ያለውም የተለየ ነገር የለውም። የአሁኑ ውሳኔ ከዚህ በፊት ህጋዊ አይደለም ብለዋል። አሁንም ኮሚትመንት ደግሞ ነው ኮሚትመንቱን ያሳየ እንጂ የተለየ ውሳኔ የለም። ያ ማለት ምን ማለት ነው? የተወሰነ ውሳኔ ኢንተርናሽናል ሚዲያና ይመጣል ብሎ ስለገመተ አስቀድሞ ይህንን እንዳትሄዱ ብሎ ሃውስ ኦፍ ፌዴሬሽን ባለፈው ቅዳሜ ስለወሰነ ይህንን ለማስፈጸሚያ ብሎ ነው የወሰነው ማለት ነው። ለትግራይ ለመከልከል ሳይሆን እነሱ እንዳይመጡና የትግራይ ምርጫ እንዳይታዘቡ አድርገው የወሰነው አድርገን መውሰድ እንችላለን። ሀሳብ ስለዚህ ሀሳብ ይመስለኛል።